እናንተ የመጣ ነው ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራቸው ብሔራዊ ባንክ በየጊዜው የተለያዩ መረጃዎችን ሲያወጣ ቆይቷል በተለይ ደግሞ ከክፍያ አገልግሎት ሰጫዎች ጋር እንዲሁም ደግሞ ሌሎች በቅርብ አዳዲስ መረጃዎች እንደዚሁ ሲወጡ መቆየታቸው የሚታወቅ ነው አሁን ደግሞ በፍራንኮ ባሉታ ሸቀጦችን ወደ ሀገር ውስጥ ማስገባት ሙሉ በሙሉ መከልከሉን ሰምተናል የገንዘብ ሚኒስቴር ዛሬ ለኢትዮጵያ ብሔራዊ ባንክ ና ለጉምሩክ ኮሚሽን መጽፈው ደብዳቤ ፍራንኮ ባሉታ ከዛሬ ጀምሮ መከልከሉን ጠቅሷል የብር የመግዛት አቅም በገበያው እንዲወሰን ከተደረገ በኋላ ለተወሰነ ጊዜ የነዳጅ ተሽከርካሪዎችና የጸጥታ ተቋማት መሳሪያዎችን ሳይጨምር ሌሎች ምርቶችን በፍራንኮ ቫሉታ ወደ አገር ማስቀባት ተፈቅዶ እንደነበር የሚታወቅ ነው ይሁንና ከሳምንት በፊት ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው ማብራሪያ ሲሰጡ የተፈቀደው ፍራንኮ ቫሉታ ሀብት ከሀገር ንሸሽ ምክንያት እየሆነ መምጣቱን ገልጿል ሊታገድ እንደሚችልም ፍንጭ ሰጥተው ነበረ የገንዘብ ዛሬ ለተጠቀሱት ተቋማት በጻፈው ደብዳቤ ከዚህ ቀደም በፍራንኮ ቫሉታ ሸቅጦችን ከውጭ ያዘዙ ካሉ ከዛሬ ጀምሮ በሁለት ሳምንት ጊዜ ውስጥ ግዢ የተፈጸመባቸው ህጋዊ ሰነዶችን ለጉምሩክ ኮሚሽን በማቅረብ ተቀባይነት አቅርበው የንግድ ሸቅጦቹ ወደ አገር ውስጥ እንዲገቡ ይደረጋል ብሏል ስለዚህም በቀጣይም እንደዚሁ እገዳው እንደሚቀጥል ነው የተገለጸው ሌላው ደግሞ የአዲስ አበባ ንግድ ቢሮ ከመጪው ሳምንት ጀምሮ የአትክልትና የሰብል ምርቶችን የዋጋ ተመን ማሳወቅ ጀምራለሁ ብሏል ምርቶቹ የትኛዎቹ ክፍለ ላይ እንደሚገኙ የዋጋ ተመናቸውን ጨምሮ በማህበራዊ ስር ገጹ ላይ ማሳወቅ ጀምራለው ብሏል ከዚህ ቀደም ቢሮ በከተማ ነዳጅ የሚገኝበት ባለሙያዎች ሲያሳውቅ መቆየቱን የተናገሩት አቶ ፍሳ ከቀጣይ ሳምንት ጀምሮ የአትክልትና የሰብል ምርቶች ላይም ተግባራዊ እንደሚደረግ ተገልጿል ይህም የዋጋ ዝርዝር ና የሸቀጦቹ አይነት በሳምንት ሁለት ቀን ማለትም ማክሰኞና አርብ ቢሮው እንደሚያሳውቅ ነው የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ ፍሳ ጥበቡ የገለጹት ሌላኛው ደግሞ ቢሮው ከሚሰራቸው ስራዎች መካከል አቅርቦትና ፍላጎት ተመጣጣኝ ማድረግ ላይ ይሰራል የተባለ ሲሆን የገበያ ማዕከላት ማስፋፋትና ማዘመን ሌላኛው ተግባሩ ነው ብለዋል በተጨማሪም በከተማ በየነዳጅ ማዳያዎቹ ረጃጅም ሰልፍ እንዳይኖር እና አሽከርካሪዎቹ ነዳጅ ፍለጋ እንዳይንከራተቱ የሚያግዛቸውን መረጃ በየቀኑ ሰጣሉም ብለዋል የነዳጅ ማዳዎቹ በየዕለቱ የተሽከርካሪዎች የናፍጣ ቤንዚን አቅርበው በአገልግሎት የሚሰጡ የትኞቹ ናቸው የት አካባቢ ነው የሚለውን ለተጠቃሚው በማሳወቅ ከእንግልት እንዲድኖ እያደረግኩ ነው ሲል ቢሮ አስረድቷል ቢሮ ይህንን አይነት መረጃ ለመስጠት ያስፈልገው ነዳጅ እያላቸው ያለምንም እንግዲህ ችግር የለም የሚሉት ላይ የቁጥጥር ስራ ለመስራት እንዲያመች መሆኑን የሚናገሩት የቢሮ ምክትል ኃላፊ አቶ ፍሳ በተጨማሪም አሽከርካሪዎቹ ነዳጅ ፍለጋ እንዳይደክሙ ነው ብለዋል ምርቶቹ ቀጥታ ከአምራቾች ወደ ተጠቃሚው እንዲደርስ በማድረግ የነዋሪው ችግር የሆነውን የሸቀጦች ዋጋ መናር ለመቆጣጠር የሚሰራው የአዲስ አበባ ንግድ ቢሮ ህገወጥ ደላሎች ና ምርት እንዲሁም ቦታ በማስቀመጥ ለዋጋ መጨመር ምክንያት የሚሆን ነጋሪዎችን የተቆጣጠርኩ ነው ሲል ገልጿል እንግዲህ ከዚህ ሌሎች መረጃዎች እንግዲህ ሲመረጡ እኮ ነው እየመጣን የምንነግራቸው ና ሌላው ደግሞ በጣም አሳሳቢው እንዲሁ አነጋገር የሆነው መረጃ ኢትዮጵያ ሁለንትናዊ ፈጣን እድገት እያስመዘግበች መሆኑን የአፍሪካ ህግ አውጪዎች ኮንፈረንስ ተሳታፊዎች ገልጿል ከፓርላማው ሎ እንዳገኝ ነው ከሆነ ኢትዮጵያ ሁለንትናዊ ፈጣን እድገት እያስመዘገበች ስለመሆኑ የህዝብ ተወካዮች ምክር ቤት አባል ና የአፍሪካ ወጣት የህግ አውጪዎች ማህበር አባል የተከበሩ አቶ ከማል ሀሺ ገልጿል ነገር ግን ከዚህ በፊት ያሉ የተለያዩ ኑሮ ወደነቶች የገንዘብ የመግዛት አቅም እንደዚሁ መዳከም የተለያዩ ኢኮኖሚስቶች የሚሰጡት ሀሳብ ጋር የሚጋጭ እየሆነ ይገኛል ከዚህ ጋር ተያይዞ ኮንፈረንሱ በዋናነት በሙስና ፊስካል ፍት ና ዲጂታል እንደዚሁ ማስተዳደር ላይ ያተኮረ ነበረ በዚ ወቅት የተከበሩ አቶ ከማላሺ በአዲስ አበባ ከተማ ውስጥ የተከናወኑ ያሉትን የልማት እንቅስቃሴዎች ለኮንፈረንሱ ተሳታፊዎች አስቆሚተዋል የአፍሪካ ወጣት ህግ አባላቱ በኩላቸው በተመለከቱት የልማት እንቅስቃሴ ስለመደማቸው የተነገሩ እንዲሁም ከዚህ ከአቶ ከማል ጋር ተያይዞ ነው እንዲሁም ደግሞ የተከናወነ ያለው የልማት ከፍተኛ በጀት የሚፈልግ ከመሆኑ አኳያ ኢንቨስትመንቱ ኢትዮጵያ የተሻለ ኢኮኖሚ እድገት ውስጥ እንዳለች የሚያመላክት ስለመሆኑም ገልጿል በቀጣይ ደግሞ ተያዥ መረጃዎች ካሉ እየመጣ ነግራቸዋለን ሳፋሪኮም ኢትዮጵያ ባለፉት ስድስት ወራት ውስጥ ኩባንያው የሚፔሳ በተሰኛው የገበያ እንግዲህ መገበያ የዲጂታል ፕላትፎርም ላይ ከስድስት ቢሊዮን ብር በላይ ግብይት መፈጸሙን ገልጿል በአባስድስት በመቶ ኢትዮጵያያን የሳፋሪኮም ቴሌኮም አገልግሎቶችን እንደተጠቀሙም ኩባንያው አስታውቋል በተለይ ደግሞ በኢትዮጵያ ሁለተኛው የቴሌኮም አገልግሎት ሰጭ ኩባንያ የሆነው ኢትዮጵያ ባለፉት ስድስት ወራት አፈጻጽሙን አስመልክቶ መግለጫ ሰጥቷል እንደ መግለጫው ከሆነ የሳፋሪኮም ቴሌኮም አገልግሎቶች ለ46 በመቶ ኢትዮጵያውያን የተደራሰ ሲሆን የኔትወርክ ሳይቶች ብዛት ደግሞ ወደ ሺህ ከፍ ብሏለን ብሏል እንዲሁም የኩባንያው የዘወትር ደንበኞች ቁጥርም ስድስት ሚሊዮን መድረሱን ሲገልጽ የሚፔሳ የዲጂታል ግብይት ተግበሪያ ደግሞ ደንበኞች ከ8 ሚሊዮን በላይ እንደደረሰም ገልጿል በሚፔሳ አማካኝነት የተፈጸመ ግብይት መጠን ከ6 ቢሊዮን ብር በላይ እንደደረሰም ኩባንያ ያስታወቀ ይገኛል ሌላው ደግሞ በተለይ ከኑሮ ጋር ተያይዘው የኢትዮጵያ የኑሮ ሁኔታ ከቀን ወደ ቀን እንደዚሁ የባሰበት የደ መረጃዎች እየወጡ ይገኛሉ በተለይ በቀን አንዴ የሚመገቡ እንግዲህ ሰዎች የበዙ መምጣታቸውና በተለይ ደግሞ የኑሮ መጨመር ከባድ የሆነ መምጣቱ እንደዚሁ የተለያዩ ተቋማት መረጃዎችን እያወጡ ይገኛሉ አዲስ ስታንዳርድ የተለያዩ መረጃዎችን ጠቅሶ እንደዘገበው ከሆነ የአዲስ አበባ ነዋሪ ልደት አካባቢ በሚገኙ የግል ድርጅት ተቀጥሮ የሚሰሩ በወራ ስር ሽብር የሚከፈላቸው ድሮ ቢሆን ይህ ገንዘብ ብዙ እንደነበረ ገለጹልኝም ብሏል ሌሎችም የተለያዩ ህይወት ላይ የሚኖሩ ከዚህ በፊት በጣም በጥሩ ህይወት ውስጥ የነበሩ ሰዎች አሁን ላይ በከፍተኛ የኑሮ ሁኔታ ላይ እንደሚገኙ እንደዚሁ የተለያዩ መረጃዎችን ከተለያዩ ሰዎች አሰባሰብኩ ብሏል አዲስ ስታንዳርድ በዋና አይነት እንግዲህ የገንዘብ የመግዛት አቅም መዳከም እንዲሁም በተለያዩ የመንግስት ቤቶች ከዚህ በፊት በስራ ላይ የነበሩ ሰዎች ደሞዛቸው ተጨምሮ ድጋሚ አሁን ላይ መጨመር ሲገባ አሁን ላይ የሚጨምረው ገንዘብ አነስተኛ መሆኑና መግዛት እንደዚሁ አለመች ሌሎችም አለም አቀፋዊ የሆኑ ተጽዕኖዎች መንግስት የነዳጅ ድቁማ ማቆሙ እንደዚሁ ትራንስፖርት ጋር ተያይዘው የሚወጡ የትምህርት ቤት ክፍያ መጨመር ከዚህ በፊት በፊትም የ

እንደ ልብ ደግሞ ምርቶች አለመምጣት በጸጥታ ችግር ምክንያት ወደ ተለያዩ አካባቢዎች መንቀሳቀስ መስራት አለመቻል ያም እንግዲህ ለትራንስፖርት የሚያወጡትን ወጪ በአውሮፕላን እንዲያደርጉት ማድረግ ሌሎችም እንግዲህ አገራዊ የሆኑ ጉዳዮች ተያይዘው አሁን ላይ ከፍተኛ የሆነ የኑሮ ጫና እንዳለ እየገለጹ ይገኛሉ ከዚህ ጋር ተያይዘው እንግዲህ መንግስት የተለያዩ ሀሳቦችን ሲሰጥ ቆይቶ ነበረ በተለይ ደግሞ በዋነኝነት አዳዲስ የሆኑ አሰራሮችን ሲያመጣ አንዳንድ ኢንዱስትሪዎችን ደግፋለሁም ሲል ቆይቶ ነበረ በዋነኝነት እንግዲህ የሸቀጣሸቀጥ ምር ሀብቶችን እንደሚደግፍ ና የእነሱ ዋጋ እንደማይጨምር አዳዲስ ገበያዎች እንደሚፈጠሩ በተለያዩ ቀናት ውስጥ መንደር አካባቢ ላይ የሚዘረጉ ና እንዲሸጡ የሚደረጉ የተለያዩ ገበያ እንደዚሁ ማዕከሎች እንደሚዘረጉ ና ሌሎች ደግሞ ከሸቀጣሸቀጥ ውጭ የሆኑ ለኑሮ አሳሳቢ የሆኑ ድቆማዎች እንደሚያደርግም በተደጋጋሚ ሲያሳወቅ መቆይቱ የሚታወቅ ነው ይሁን እንጂ አሁንም የኢትዮጵያ ሁኔታ የኑሮ ሁኔታ በተለይ አሳሳቢ እየሆነ መጥቷል ይሄ አንድ ቦታ ብቻ ሳይሆን በአጠቃላይ በመላው ሀገሪቱ እንደሆነ የተለያዩ መረጃዎች ይወጡ ይገኛሉ በቀጣይ በተለያዩ መረጃዎች ብቅ እስከምንል መልካም ጊዜ ሆንላችሁ